የዶሮ እርባታን በባህር ዳር ከተማ በከተማ ግብርና ከሚሰሩ ተግባራት አንዱ ሲሆን ለበርካታ ወጣቶች የሥራ ዕድል ምንጭ ሆኗል። በዚህ ዘርፍ የሥራ ዕድል ከተፈጠረላቸው ወጣቶች መካከል ወጣት ወለላውና አስናቀው በዘርፉ ተሰማርተው ውጤታማ መሆናቸውን ይናገራሉ። ይኸው አብዛኛውን ጫት ነበር የምሰራ እኔ። ግን ከዛ ትቼ ዶሮ አዋጭ እንደሆነ ጠይቄያለሁ ባለሙያዎችንም ካሁን ቀደም ያረቡትንም። ሁለተኛ ደግሞ ቦታው ማመች ነው ብዬ አሳይቼ በሞክረው ውጤታማ ሆናለሁ ብዬ ጀመርኩ። የቀን ገቢ ምንዋን ሸፍኜ ለራሴ 400 ብር 500 ብር እስከ 600 ብር አገኛለሁ። በወር ሂሳብ ስሰራ ከ20 እስከ 25 ሺህ ብር ይገኛል። በጣም ደስተኛ ነኝ። አንደኛ ከገቢው ምንትን ከጫት ተላቅቄ ወደዚህ እዚህ ሱር ራሱ ደስተኛ ነኝ። እዚህ በመዋሌ ብቻ ጫት ተላቅቄ ነው ከጫት ስራ ነው ወደዚህ የመጣውኝ። ሁለተኛ ነው አሁን ገቢዎችን አብዛኛውን የደሮ ቁም ነው የምጥላቸው። ብሮችን አላበላሽም ቁም ነው አብዛኛው። በሳምንት 2500 ብር ቁም ጥላለሁ። የደሮን ስራ ሰው እንደ ከባድና እንደ መጥፎይቱ የሚያየው፣ ግን ስራው በጣም ቀላል ነው። ጥንቃቄ ነው የሚፈልግ፣ በኢኮኖሚም ብዙም አይፈልግም። አሁን ነው እንጂ የዚህን ታህል በጣም የሚካበድም አይደለም። ስራው ቀላል ነው፣ ጥቅሙ ቆንጆ ነው። 96 ደሮ ከሆኑ አሁን ያሉ 92 የሚጥሉበት ቀን አለ። 88ም ሊጥሉ ይችላሉ፣ 85ም ሊጥሉ ይችላሉ። እንደ አመጋገብሽ እንደ ምቾታቸው ስለሆነ ሂሳቡን ስሰሪው አልሞስት ወደ 170 ብር አካባቢ ነው የሚመጣ። በወር እኔ አሁን መዝግቤ ሂሳብ ስሰራ 4500 ብር አካባቢ ነው የሚመጣ፣ ከኬሚካል ከክትባት ወጪ ከትራንስፖርት ወጪ። ቁብ አልሞስት አሁን ወደ 82000 አካባቢ ይደርሰኛል። ይሄ ቁብ እንደደረሰ እኔ ቤት ስሰራ አንዱ የህይወት ምዕራፍ ለውጥ ነው። ከክራይ ተከራይቼ ከመስራት ወደ ራሴ ቤት እገባለሁ። ያንን ቤት ከሰራው በኋላ ደግሞ 300 400 ዶሮ እነዚህን ሳለቅ 300 400 ዶሮ አስገባለሁ ብያቅጄ ቁብ ነው መጠብቅ። ቁቡ እንደደረሰ ነገ ዛሬ ማለት የለም፣ ቀጥታ ቤቱ ይሰራል። አሁንም የእንቁላል ጣይ ዶሮ በባለሙያ ያስፈልጋለሁ፣ አምጥቼ አስገባለሁ። ስራውን ማስፋት ነው እንጂ ማቋረጥ እንደዚህ ምናምን የሚባል ነገር የለም።